ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك. ያለፈ ነገር አይቀየርም። ያለፈ ነገር አይቀየርም። ላውቀበት ሰው ግን ያለፈው ለወደፊቱ የራሱ የሆነ ትምርት አለው። ካለፈው ነገርህ ተማር እንጂ በፍጹም አታማርር። ማማረር ነገህን በቋ ያደርጎም የሰዎች ሐሳብ ያንተን ማንነት አይገልጽም። ማንነትህ አንተ ውስጥ ነው ያለው። መልካም አድርግ ሌላውን አርሳው። ሁሉም ሰው የህይወት መንገድ ወይም ጉዞ ይለያያል። ጊዜው በደረሰ ሰው ሁኔታ አትቀና። ለሁሉም ጊዜ አለው። መኪና ገዛ ብለህ እኔስ አትበል። ጊዜ ሲደርስ መኪናዎች ወይም ፕሌን ትገዛለህ። ያውም ለመኖር አስፈላጊ ከሆነ ደግሞ እንዴት እንደገዛው ይታወቃለህ። ተው፣ በራስህ ላይ አተኩር። ያለህ ነገር በቂ ነው። በሰዎች ደስታ ደስ ይበል። ክፉ አትመኝ። በሐዘናቸውም አብረህ እዘን። ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ተደሰት ማለት አይደለም። ሰው እያስከፋ ብሎም እየገደለ የሚደሰት አለ። አንተ ከተጎዳው ሰው ጋር ሁን። አስተውል። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተም ጊዜው ይቀይረህ ዘንድ ፍቀድለት። በተሰጠህ ጊዜ ለመልካም ነገር ሱሰኛ ሁን። የሥራ ጉዳይ ውስጥ የሚችለውና የሚያምንበት ተሰጦ ምን አለ? ምን አይነት ሥራ መስራት ትችላለህ? አስተውል። ጓደኛህን አትመልከት። ትለያያላችሁ። ዓለማችን በትምህርት ብቻ ወይም በጥበባት ብቻ ወይም በተወሰኑ ዘርፎች ብቻ ወይም በተወሰኑ ዘርፎች አይደለችም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየደገፏት ያቆሟት። አንተም ጥቂትም ብትሆን ያለህን ችሎታ አውጣው። ቁፋሮ ነው ወይስ ቾክ ይዞ ማስተማር ነው ወይስ መንከር መከሰጽ እንደው? ቆንጆ ሽሮ ወጥ እየሰሩ መሸጥ ነው? የድንጋይ ቅርጽ ወይም ኮብልስቶን እየሰሩ መኖር ነው? ምንድነው? እባክህ ፈልገው። አጉልብተው ጀምሩ። ምን ይሻለኛል እያልክ ጊዜህ እንዳያልቅ። በእርግጥ ጊዜህ ሳይሆን አንተ ነህ የምታልቀው። አስተውል። መልካም ነገር ሁሉ ከፈጣሪ፣ መጥፎ ነገር ደግሞ ከሰይጣን አይደለም። ፈጣሪ መጥፎን ወደ መልካም የመቀየር ብቃት አለው። ሰይጣንም ያጠፋህ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላል። አስተውል። መልካም ማሰብና መልካም መሆን መልካም ነገር እንዲገጥምህ ማመቻቸት ነው። መጥፎነት ካንተ ይራቅ። ለአንተም ሆነ ለሰዎች ጉዳት እንጂ ጥቅም የለውም። የሰራኸውና የምትሰራው ነገር የሆነ ጊዜ ላይ ዞር ያገኛል። መጥፎ ከሰራህ እንደ ስራ፣ መልካም ከሰራህም እንደዚያው ይገጥምሃል። ሰው የዘራውን ያጭዳል የሚለው ማስተዋስ። ክፉ ነገር እየዘራ መልካም ነገር አጠብቅ። ራስህን አትሸውድ።
ጤፍ ዘርተህ ባቄላ ተጠበቀ። ጤፍ የዘራ ገበሬ ጤፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭዳለህ። ለራስህ ስትል መልካም በጎን ማሰብ ለራስ ማሰብ ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሰው ሌላውን አይወድም። አትፍረድ። የመፍረድ ኃላፊነት በፍጹም የለህም። ፍርድ የፈጣሪ ነው። ለመፍረድ እንከን አልባ መሆን ያስፈልጋል። ፍጥረት ሁሉ ፍጥረት በመሆኑ ብቻ እንከን አለበት፣ ጉሩሉ አለበት። የተሻለ ሐሳብ አለኝ ብለህ ካሰብክና ከቻልክ ምክር ካልሆነ ዝም በል። ከጓደኛ መልካም የሆነውን ነገሩን አውጣለት፣ አበረታታው። እንደማይጠቅም አትንገረው። ለሐዘኑ ሳይሆን ለደስታው ምክንያቱ ለስኬቱ እንጂ ለውድቀቱ መንስኤ አትሁን። መልካም ጓደኛ ከፈጣሪ የሚሰጥ ጸጋ ነው። መልካም ጓደኛ የማይቀና ሐሳቢና መካሪ፣ ከኔ ይልቅ ለአንተ የሚል ካለህ አንተ ተባርካል፣ ታድላል። ከሌለህ ደግሞ አንተ ራስህ መልካም በመሆን ጀምር። ባህሪንና ስራህን አይተው ይመጣሉ። ያለ መጠን ማሰብ ጭንቀትን ሐዘንን ያስከትላል። ከአቅምህ ከምትችለው በላይ አታስብ። መመለስ በማትችለው ነገር ላይ አትውጠር። የተመለሱ ነገሮች ላይ ትኩረት አድርግ። አንዳንድ መልሶች በድጋሚ ጥያቄዎች ሆነው እንደሚመጡ አትዘንጋ። ባልገባን ሳይሆን በገባን ነገር ላይ እናተኩር። ደግነት ዋጋ አያስከፍልም፣ ነፃ ነው። ያስከፍላል ብለህ ካሰብክም ምላሹ እጥፍ እንደሚሆንልህ አትዘንጋ። ደግ ሆነው የተጎዱ የሉ። ቢኖሩም ከጉዳታቸው ይልቅ በረከታቸው፣ ሰላማቸው ልክ የለውም። ደስታህንና ሰላምህን የሆነ ሰው ወይም ነገር ላይ አታስቀምጥ። ያ ነገር ወይም ሰው ከአጠገብህ ሲርቅ ወይም ሲጠፋ ደስታህ ማብሮ ይጠፋል። ደስታና ሰላም በአንተ ውስጥ ናቸው። በራስህ በአፈጣጠርህ ደስ ይበልህ። ውለህ በመግባትህ ደስ ይበልህ። ባለህ ትንሽ ነገር ደስ ይበልህ። ለፍቅር ለመውደድ እንጂ ለጥላቻ፣ ለዛቻ፣ ለምቀኝነት ጊዜ አይኖርህ። በመውደድ የተጠመደ ሰው ለመጥላት ጊዜ የለውም። እድሜህም በተመለከተ የፈጣሪ ፈቃድ ከሆነ ካለፈው ከተቃጠለው ጊዜ ይልቅ ወደፊት የምትኖረው ብዙ ነው። ዋናው ደግሞ የኖርክበት የእድሜ ብዛት ሳይሆን በኖርክበት ዘመን ያሳየው መልካምነትና የሰራኸው ደግነት ነው። የኖሩበት እድሜ ትንሹም ቢሆን በቂ ነው ይባላል። የማቱሳላ እድሜው እንጂ የሰራው ስራ እኮ አይታወቀው። ኖሮ ሞተ ብቻ ከመባል ፈጣሪ አምላክህ ይጠብቅህ። መኖርህ ሰዎችን ካልጠቀመ መሞትህ ላይጎዳቸው ይችላል። መኖር መጥቀም መጠቃቀም ነው። የምናማረረው የተሰጠንንና የሆነልንን እረስተን ያን ጎደለን ነገር ላይ ጎደለን ብለን በጥያቄ ስለምንሞላ ነው። ባለው ነገር አመስጋኝ የሆነ ይጨምርለታል። በማማረር መባረክ የለም። ሰላምና ጤና ከመልካም አስተሳሰብና በጎ ሕሊና ጋር ምንጊዜም ከዘመን ኃይሌው